ስሜ ደጀኔ መከተ ይባላል። እኔ ደግሞ ፍጹም ሲሳይ ይባላል። የ5ኛ አመት የኮንስትራክሽን ቴክኖሎጂ ኤንድ ማኔጅመንት የ2014 ምሩቅ ተማሪ ነኝ። ያው ዛሬ እንግዲህ የተሰበሰብነው ያው ልዩ የሆነች ቀን የመለያችን ቀን የተቃረበባት በጣም ብዙ ደስታ ማዘንም የተቀላቀለባት ቀናት በጣም ልዩ ቀናት ያሳልና ከብሩ እንግዲህ እዚህ ተገናኘነው አይደል? እውነት ነው። እኔም በበኩሌ ለማስተላለፍ መፈልገው መልእክት አለ። በመጀመሪያ ደረጃ እዚህ 50ኛ ቀን ለማክበር በመገኘቴ በጣም እድለኛ ነኝ። በራሴ በድሬዳዋ ከተማ ላይ 5 አመት ከባድ ብዙ ቻሌንጆችን አሳልፈን እንመረቅ 50 ቀን ቀርቶናል። ከእንኳን አደረሳችሁ መልእክቴ በተጨማሪ ከጓደኞቼ ጋር ለመለያየት 50 ቀን በመቅረቴ ትልቅ አዘን እየተሰማኝ ነው። እውነት ለመናገር ብዙ ሚሞሪዎች አሳልፈናል፣ ብዙ ደስ የሚሉ ጊዜያቶችን አሳልፈናል። በመሆኑም ግን ብቻ ይሁን 50 ቀን ተለቀረ ደስ ነገር በላይ ደግሞ ባቹ ይለያል። በቃ ባቹ ይለያል። በጣም የሚገርም ባች ነውና ዋው በቃ እንጃ ቃላት የለውም ስለ ባቹ ለመናገር እና በጣም በቃ ለዛ ነው ስሜቱ ያ አሁን እሱ ያለው በጣም ነው ማዝነው ለዛ ነው አንድ እና እናመሰግናለን። እኔም የመጨረሻ መልእክቴ እንኳን አደረሳችሁ፣ ደስ የሚል ጊዜ እናሳልፋለን። አመሰግናለሁ። ቴንክ ዩ። እንኳን አደረሳችሁ። ስሜ አቤል መረድ ይባላል። የኮንስትራክሽን ቴክኖሎጂ ማኔጅመንት 5ኛ ዓመት ተማሪ ነኝ። በጣም ደስ የሚል ጊዜ እያሳለፍን ነው። ይሄ አሁን የምናከብረው በዓል ደስ የሚልም የሚያስከፋም ጎን አለው እና ደስ የሚል ጎኑ ምንድን ነው? 5 ዓመት ሙሉ ችግሮችን አሳልፈን ተቋቁመን ለዚህ ደስ የሚል ጊዜ ለፍሬ መብቃታችን በጣም ደስ የሚል ነገር ነው እና የሚያስከፋው ነገር ደግሞ ምንድን ነው? መላመድ መጥቶ ነው እና ከብዙ ሀገር የመጡ ልጆች አሉ እና በጣም አሪፍ ጊዜ ነበረ፣ እንደ ወንድማማቾች ነበር ያሳለፍ ነው እና እሱን ነገር አሁን ልናጣው መሆኑ አስመልክቶ በጣም ይከፋል። እኔ የድሬዳዋ ልጅ ነኝ እና ከብዙ ሀገር የመጡ ጓደኞች አሉኝ እና አሁን ከአንድ ወር በኋላ ሁሉንም ላጣቸው ነው ማለት ነው። እሱ በጣም ያስከፋኛል እና ግን እንደ አጠቃላይ 5 ዓመት የሁላ ችግር አሳልፈን ለመመረቅ መብቃታችን በጣም ደስ ይላል፣ በጣም ከምንም በላይ ማለት ነው እና አሁን ላይ ደስ የሚል ጊዜ እያሳለፍን ያለ ነው እና ለሁሉም ለድሬዳዋ ዩኒቨርሲቲ ተማሪዎች 2010 ባቾች እንኳን አደረሳችሁ ለማለት ወዳለሁ። በቀጣይ ደግሞ መመረቂያ ቀን እንገናኛለን። አመሰግናለሁ።
ያበሉ Dude!